የተወደዳችሁ አንዳፍታ ቤተሰቦች እንደምን አላችሁ? የአንዳፍታ ለታዊ ዜና ተጀምሯል። የዜናችንን አበይት ነጥቦች እንደሚከተለው እንነግራችኋለን። የኢትዮጵያ ውጭ ጉዳይ ሚኒስቴር ከሱዳን የድንበር ትንኮሳ ጀርባ እጃቸው የሌለበት የሱዳን ከፍተኛ የመንግስት ባለስልጣናት ጭምር አሉ ብለዋል። ከዚህ ጋር በተያያዘ ሱዳን በሀገር ውስጥ ጉዳይ በሰላም አስከባሪ በመተጠበቀው ዳርፉር ግዛት አሁንም ሰዎች መገደላቸውን ቀጥለዋል። በቤንሻንጉል ጉሙዝ ክልል የከፍተኛ ባለስልጣናት ያለመከሰስ መብት ተነስተዋል። ዋና ወንጀለኛ እየተባለ የሚጠራውም በቁጥጥር ስር መዋሉ ተሰምቷል። ዶክተር ቴድሮስ አዳኖም ቤተሰቦችን ካገኘኋቸው ቆይቻለሁ ተጨንቄያለሁ ይላሉ ነው። በመቀለ ከተማ ከህዋ ጥፋት ያመለጡ 13 ተተኳሽ ሮኬቶች መገኘታቸውም ተሰምቷል። በሌላ በኩል የጁንታው ቃል አቀባይ የሆነው ሴኮትሮ ጌታቸው ልጅ ከእስር ቤት እንዲወጣ ተፈቅዶለታል። በሌላ በኩል ሌላኛዋ ከፍተኛ መኮንን ደግሞ ጉዳዩ ወደ ወታደራዊ ፍርድ ቤት እንዲተላለፍ ታዘዋል። እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው። እንድትሰሙን በአክብሮት ጋበዝን። ስናጊዜ በያላችሁበት የተወደዳችሁ አንዳፍታ ቤተሰቦች አሁን ደግሞ ወደ ዜናችን ዝርዝር ጉዳዮችን እንላፍ። የውጭ ጉዳይ ሚኒስቴር በኢትዮ ሱዳን ድንበር የተፈጠረውን ችግር ለመቅረፍ የተጀመረውን ጥረት አጠናክሮ እንደሚቀጥል ይፋ አድርጓል። የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫ በኢትዮጵያና በሱዳን ድንበር አካባቢ ተፈጥሮ የነበረው ችግር በአሁኑ ሰዓት ውጥረቱ ቢቀንስም የኢትዮጵያ መንግስት ችግሩን ለመፍታት አጠናክሮ እንደሚቀጥል ተናግረዋል። ከሱዳንና ከኢትዮጵያ ግጭት ለማትረፍ የሚሰሩ ኃይሎች እጃቸውን ባስገቡበት በዚህ ግጭት የኢትዮጵያ መንግስት እንደማይገባም ጠቅሰዋል። ከዚህ ባለፈም በተፈጠረው የድንበር ትንኮሳ እጃቸው የሌለበት የሱዳን ከፍተኛ የመንግስት ባለስልጣናትም ጭምር በጉዳዩ ላይ አልተሳተፉም ማለት ይቻላል ብለዋል ቃል አቀባዩ። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በቅርቡ በሱዳን ባደረጉት ጉብኝት የሁለቱ ሀገራት የቆየና ታሪካዊ ግንኙነት የሚቀጥል መሆኑን መግለጻቸውን አመልክተዋል። የቤንሻንጉል ጉሙዝ ክልል ምክር ቤት ዛሬ ባካሄደው አምስተኛ ዓመት ስድስተኛ የሥራ ዘመን ስድስተኛ አስቸኳይ ጉባኤ የአራት የምክር ቤት አባላትን ያለመከሰስ መብት አንስተዋል። በምክር ቤቱ ያለመከሰስ መብታቸው የተነሱትም አቶ አድጎ አምሳያ፣ አቶ ሽፈራው ጭሊቦ፣ አቶ ግርማ መኒ፣ አቶ አረጋ ባልቢድ ናቸው። ምክር ቤቱ በጠቅላይ አቃቢ ሕግ ያለመከሰስ መብታቸው እንዲነሳ የቀረቡትን የአራቱን የምክር ቤት አባላት ያለመከሰስ መብት በሙሉ ድምፅ አጽድቀዋል። የምክር ቤቱ አባላት በመተከል ዞን በንጹሃን ዜጎች ላይ የተፈጸመው ጭፍጨፋ የማያመውና የማያወግዝ ሊኖር አይገባም ብለዋል። በመተከል ዞን በተደጋጋሚ የተስተዋለው የጸጥታ ችግርና የንጹሃን ጭፍጨፋ ዘላቂ መፍትሄ እንዲያገኝ በድርጊቱ በተሳተፉ አካላት ላይ የተጀመረው የሕግ የበላይነት ማስከበር ዘመቻ ተጠናክሮ መቀጠል እንዳለበትም አሳስበዋል። ከዚሁ ጋር በተያያዘም የመተከል ዞን ዋና አስተዳዳሪ የሆኑት አቶ አትንኩት ሽቱ በቁጥጥር ስር ውለዋል። የመተከል ዞን ዋና አስተዳዳሪ የነበሩት አቶ አትንኩት ሽቱ በቁጥጥር ስር መዋላቸውን የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኮሚሽን ምስጋናው እንጅፈታ ተናግረዋል። አቶ አትንኩት የተያዙት በክልሉ በተፈጠረው የሰላም እጦት ችግር እጃቸው እንዳለበት ተጠርጥረው ነው ሲሉም ተናግረዋል። ዛሬ ረፋድ ላይም በቁጥጥር ስር መዋላቸውን ከምክትል ኮሚሽነሩ አረጋግጠናል ብለዋል ኢትዮ ኤፍኤም ዘገባው። ዶክተር ቴድሮስ አዳኖም ቤተሰቦች ጋር ከተገናኘው ሳምንታት ተቆጥረዋል፣ እናም ተጨንቄያለሁ ብለዋል። የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አዳኖም ኢትዮጵያ ውስጥ ያለው ሁኔታም እንደሚያሳስባቸው ነው የዓለም ጤና ድርጅት ገጽ ያስታወቀው። ዳይሬክተሩ ሊጠናቀቅ ጥቂት ቀናት የቀሩትን የፈረንጆች 2020 በተመለከተ ባደረጉት ንግግር ላይ ኮቪድ አልበቃ ብለው እኔ ደግሞ የግል ህመም አለብኝ፣ ስለ ሀገሬ እጨነቃለሁ ብለዋል። ከኮሮና በተጨማሪ 2020 ከባድ የሆነብኝ ሀገሬ ችግር ውስጥ ስለሆነች ነው ያሉት ዋና ዳይሬክተሩ ዶክተር ቴድሮስ አዳኖም በትግራይ ክልል ያለው ሁኔታ እንዳሳሰባቸው ገልጸዋል። ዶክተር ቴድሮስ ባደረጉት ንግግር ሀገሬ ኢትዮጵያ ችግር ውስጥ ናት፣ በእናት ሀገሬ ኢትዮጵያ በትውልድ ቀዬ ትግራይ እየተካሄደ ያለው አስከፊ ጦርነት ያስጨንቀኛል ሲሉም ተደምጠዋል። አያይዘውም ታናሽ ወንድማቸውን ጨምሮ ሌሎች የቤተሰብ አባሎች የት እንዳሉ እንደማያውቁ ዶክተር ቴድሮስ ተናግረዋል። የግንኙነት መስመሮች ስለተቋረጡ ታናሽ ወንድሜንና ዘመዶችን አላገኛቸውም። ወንድሜና ዘመዶቼ የማህበረሰቡ አካል ናቸው። ስለ ታናሽ ወንድሜና ስለ ዘመዶቼ ብቻ ልጨነቅ አልችልም። የምጨነቀው ስለመላው ሀገሪቷም ነው ብለዋል። በአጠቃላይ በመጠናቀቅ ላይ ያለው የፈረንጆቹ 2020 ከወረርሽኙ ጋር በተያያዘ ለሁሉም ሰው አስከፊና አሳዛኝ ዓመት እንደሆነ ጠቅሰው እሳቸው ደግሞ የኢትዮጵያ ነባራዊ ሁኔታ ተጨምሮ ዓመቱን ከባድ እንዳደረገባቸው አክለዋል። ዶክተር ቴድሮስ በዓመቱ ውስጥ የድርጅታቸው ዋነኛ ተግባር ስለነበረው የኮሮና ወረርሽኝ በተመለከተ ስላጋጠሙ ችግሮች፣ ቫይረሱን በተመለከተ ስለተደረጉ ጥረቶችና አሁን ስለተደረሰበት ውጤትም ማብራሪያ ሰጥተዋል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላና የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን ዶክተር ቴድሮስ አዳኖም ህወሓትን በመደገፍ አንዳንድ በሮችን ማንኳኳታቸውን በይፋ በመግለጽ ኮንነዋቸው እንደነበር አይዘነጋም።
ከህዋት የጥፋት ዓላማ ያመለጡ ተተኳሽ ሮኬቶች በመቀለ ከተማ በግለሰብ መጋዘን ውስጥ ተከማችተው ተገኝተዋል። የህዋት የጥፋት ቡድን በተደጋጋሚ ወደ ባህር ዳር፣ ጎንደርና አስመራ ሲያስወነጭፋቸው የነበሩ ተተኳሽ ሮኬቶች በመቀለ ከተማ በግለሰብ መጋዘን ውስጥ ተከማችተው መገኘታቸውን የልዩ ዘመቻ ኮማንድ አስተውቋል ብሏል ኢቢሲ በዘገባው። የመከላከያ ሰራዊት መቀለ ከተማን ከተቆጣጠረ በኋላ የልዩ ዘመቻ ኮማንድ ሁለተኛ ብርጌድ አንደኛ ወጋገን ሻለቃ ባደረገው አሰሳና ፍተሻ በመጋዘን ውስጥ ያልተተኮሱ 13 ሮኬቶች የተገኙ ሲሆን 7 ሮኬቶች ደግሞ ከማስቀመጫው ሳጥን ወጥተው ተተኩሰው እንደነበረም አስተውቋል። በተጨማሪም የተተኳሽ ሮኬት ማስወንጨፊያ ከባድ ተሽከርካሪ ከመቀለ ከተማ ዳርቻ ባለ ስፍራም ተደብቆ ተገኝቷል። የልዩ ዘመቻ ኮማንዶ ሁለተኛ ብርጌድ አንደኛ ወጋገን ሻለቃ ምክትል አዛዥ ሻምበል ኢያሱ ሽመለስ ውጊያ ጠናቀው ወደ መቀለ ከተማ ከገቡበት ቀን አንስቶ ባደረጉት የቤት ለቤት አሰሳ መጋዘኑ መገኘቱን ተናግረዋል። የጥፋት ቡድኑ የግለሰብ መጋዘን ሲጠቀም እንደነበር ጠቁሞ በሲቪል ህዝብ መጋዘን ውስጥ ህዝብን ለመጨረስ አጥፊ መሳሪያ ያስቀመጡ የህዝብ ወገኔ ማለት አይቻልም ብለዋል። አያይዞም በህዝብ ገንዘብ በውድ ዋጋ የተገዙ ንብረቶችን ዘርፎና ወደ ህዝቡ መተኮስ የሌለባቸውን መሳሪያዎች እየተኮሱ ህዝባዊ ነኝ ማለት እንደማይቻልም ሻምበሉ ተናግረዋል። በማይካድራ ንጹሃን ዜጎችን ሲያስጨፈጭፉ ነበር የተባለው ሁለት ተጠርጣሪዎች ሸሽተው አዲስ አበባ በመግባት ከተደበቁበት የእንግዳ ማረፊያ ትላንት ተይዘው ፍርድ ቤት ቀርበዋል። ተጠርጣሪዎቹን አዲስ አበባ በመቀበል ደብቀዋቸዋል የተባሉ 3 ግለሰቦችን ፍርድ ቤት ቀርበው ጉዳያቸው ታይቷል። በማይካድራ ንጹሃን ዜጎች እንዲጨፈጨፉ በማድረግ በጎንደር አድርገው አዲስ አበባ ገብተው በእንግዳ ማረፊያ ውስጥ በቁጥጥር ስር ዋሉት አንደኛ ተጠርጣሪ በጋምቤላ ማኑፋክቸሪንግ ዘርፍ ላይ በግል ድርጅት ይሰራ የነበረ ተስፋ የከበደ የሚባል ሲሆን፣ ሁለተኛው ተጠርጣሪ ደግሞ ወይዘሮ አባዲት አብርሃ ይባላሉ። እነዚህ ተጠርጣሪዎችን አዲስ አበባ ተቀብለው ደብቀዋል ተብለው ፍርድ ቤት የቀረቡት ደግሞ ኪዳኔ ገብረህይወት፣ ሙሉ ዓለም ዮሐንስና ፍሬ ሰንበት ለማመናቸውም ተገልጿል። የፌደራል ፖሊስ ኮሚሽንም ተጠርጣሪዎችን ፍርድ ቤት አቅርበው ለተጨማሪ ምርመራ 14 ቀናትን ጠይቀዋል። አንደኛ ተጠርጣሪም እኔ በጋምቤላ በግል ድርጅቴ በማኑፋክቸሪንግ ተሰማርቼ ነው የምሰራው፣ ወደ ጋምቤላ ልሄድ ስል ነው የተያዝኩት፣ ከሁለተኛ ተጠርጣሪ ጋርም አንተዋወቅም ብለዋል። በተመሳሳይ ሁለተኛ ተጠርጣሪዋ ከሁመራ በጎንደር አዲስ አበባ በመግባት ወደ ትግራይ ልሄድ ስል ነው የተያዝኩት፣ ከአንደኛ ተጠርጣሪ ጋርም አንተዋወቅም ብለዋል። ተጠርጣሪዎችን በአዲስ አበባ ተቀብለዋቸዋል የተባሉት ሁለት ሰዎችም በተመሳሳይ እንግዳ ተቀብለን የእንግዳ ማረፊያ አስያዝናቸው እንጂ ሌላ ወንጀል የለብንም ሲሉም ተከራክረዋል። መርማሪ ፖሊስም አንደኛና ሁለተኛ ተጠርጣሪዎች ንጹሃንን አስጨፍጭፈው ወደ አዲስ አበባ በመሸሽ በእንግዳ ማረፊያ በመደበቅ ከሶስተኛ እስከ አምስተኛ ያሉት ተጠርጣሪዎችም እነዚህን ተጠርጣሪዎችን በመደበቅ በተባባሪነት ወንጀል ነው የተጠረጠሩት ሲል ለችሎቱ አስረድተዋል። የሁለቱን ክርክር ያዳመጠው የፌዴራል የመጀመሪያ ደረጃ ፍርድ ቤትም አንደኛ ጊዜ ቀጠሮ ችሎት ለመርማሪ ፖሊስ 14 ቀን የምርመራ ጊዜ መፍቀዱን ፋና ዘግቧል። የህዋት ቃል አቀባይ የነበሩት ሴኮትሮ ጌታቸው የልጅ ባል አብነት ኃይለሸዋ በፌደራል ፖሊስ በዋስ እንዲፈታ ተደርጓል። ግለሰቡ ከህዋት ጸረ ሰላም ቡድን ጋር ግንኙነት አለው በሚል ተጠርጥሮ ምርመራ ሲደረግበት መቆየቱም ይታወሳል። ይሁንና ተጠርጣሪው በምስክርነት ዞሮ በዋስ እንዲወጣ የተደረገ ሲሆን ከሀገር እንዳይወጣም እግድ መጣሉን ማወቅ ተችሏል። በሌላ በኩል በማይካድራ የአማራ ተወላጆች መገደል አለባቸው እያለች ስታስተባብር ነበር የተባለችው ወታደር ሀጎስ ገብረትንሳኤ ጉዳዩ በመከላከያ ጦር ፍርድ ቤት እንዲታይ መዝገቡ ወደ መከላከያ ጦር ፍርድ ቤት ዞሯል። ተጠርጣሪዋ ከዚህ ቀደም በፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ከዚህ በፊት ጉዳዩ በግንባር በቀረበችበት መታየቱ የሚታወስ ነው። በመጨረሻም ከኢትዮጵያ ጋር በድንበር ውዝግብ ውስጥ የገባችው ሱዳን በሀገር ውስጥ ጉዳዩ እየተበጠበጠች ነው። በሱዳን በሰላም አስከባሪ ኃይሎች በመተጠበቀው ዳርፉር በተከሰከሰ ግጭት የሟቾች ቁጥር 18 ደርሷል ተብሏል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በዳርፉር ስፍራ የሚገኙትን ወታደሮች አካባቢውን ለቀው እንዲወጡ ያስተላለፈው ውሳኔን በመቃወም በተከሰከሰው ግጭት እስካሁን ድረስ 18 ያክል ሰዎች መሞታቸውን ነው የተነገረው። በዳርፉር የአፍሪካ ህብረት ሰላም አስከባሪ ኃይልና የተባበሩት መንግስታት ድርጅት ወታደሮች ሰፍረው ይገኛሉ። የሁለቱ ድርጅት ወታደሮች ወደ አካባቢው የገቡት በሱዳን በሁለት ጎሳዎች መካከል ተፈጥሮ የነበረውን ግጭት ለማረጋጋት ነበር። የዳርፉር ግዛት አስተዳዳሪ ባስተላለፉት መልእክት የእርቁ ጊዜ በመጠናቀቁ ሁሉም ነገር መልክ ሊይዝ የግድ ይላል ብለዋል። ዋና አስተዳዳሪው አክለው እንደተናገሩትም ከዚህ በኋላ በእርቅ ሰበብ የሰው ህይወት እንዲጠፋ የሱዳን መንግስት አይፈልግም ብለዋል። በአካባቢው ግጭቱ በማገርሸቱም የሀገሪቱ ባለስልጣናት ወደ አካባቢው ተጨማሪ ወታደሮች እንዲሰማሩ ትዕዛዝ መስጠታቸው ነው የተሰማው። ሱዳን ትሪቡን እንደዘገበው ግጭቱ የተከሰቀሰበት አካባቢ በተደጋጋሚ የጦር ወንጀል ጉዳዮችና ጭፍጨፋዎች የሚከናወኑበት ቀጠና ነው ተብሏል በዘገባው። ውድ አንዳፍታ ቤተሰቦች የዕለቱ ዜናችን የሰማችሁትን ይመስላል። ስለ አድመጣችሁን አመሰግናለን። ሰናይ ጊዜ በያላችሁበት።